ነው እና አንጨባበጥም እንግዲህ ያውቃሉ ደና ነው እንዴት ነው ጤና እንዴት ነው ደና ነው ምን ሰሙ ሰሞኑን የሆነ ወረርሽኝ ገባ ተባለ ሰሙ ስለሱ ምን ሰሙ እስቲ ንገሩኝ የለም ነው አበቃ እሺ ታመጣ እንዴት ነው እየተጠነቀቁ ነው ምን ያረጉ ነው ታጠቡ እጃችሁ እሺ አዎ ደሞ ከሰውም ብዙ እንተናደበሉ አትቀበሉና አዎ ቁጭ በሉ ቤታችሁ አዎ ይያሉካ ምክር እየተሰጠን እኔ እንግዲህ አሁን እርሶን ግንዛቤ ላስጨብጥ ከዩኒሴፍ ኢትዮጵያ ጋር በመተባበር አንዳንድ ነገር ለነግሮት ነበር እርሶ ግን በደንብ ያውቃሉ ሰምተዋል ደስ ብሎኛል አዎ እሺ የሳሙና ስጦታ ይዘንሎት መተናል እሺ አሜን ተባረክልኝ አሜን ይሁንልኝ